ሰላም ሰላም። ይሄ ዶክመንታሪ አሪፍ እንደሚሆን ተስፋ አደርጋለሁ። እስቲ እና ያለ ምን እንደሚመስል በጣም ጠብቁ። አቤት ሰላም ሰላም አሎ እሺ ትይ መጀመር ትችላለ። ያው ጉንፋን ይዞኛል ለካ ለሱ በጣም ይቅርታ ጠይቃለሁ። አቤት ሰላም ነው ትይ አሎ ድጋሚ ነው አዎ ድጋሚ ተገናኘን። አሎ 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 ሰላም ነው ትይ ደህና ነኝ አሎ ቴዲዬ ሊነል ሊን አላክዘመም ታናኒ አለ ለዳይ ሃይ ታን ታናኒ ሰላም እግዚአብሔር ይመስገን አለሉ ታናኒ ዘንድሮ ማቴሪያል አረ ይደብራል። ሰላም ነህ? ማራውን ኦሊዬ ቢስኖት ቢስኖት ዳይ አለልሽ አባቴ ሰላም ነው። ጨርሰን ወጣን ቲንክ ዩ አንቺ ማምሩብሻል። አለ ዳይሪ ከናለን አለልህ እንዴ አለ አለልህ እሺ ደህና ነኝ በጣም ደህና ነኝ። አቤት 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 ምን ነው ጥያቄው? ደህና ነኝ ሰላም ነው ምስ ነው ሰላም አለይኩም yes አሁን ግን ቆይ ሽዋርክስ ከመውጣ ብትጠብቀኝ እንዴ ነህ ዳይ ስ ነው አለ ይመጭ አለ ስ ነው ስ ነው ደና ስ ነው ነው አዲ ነሽ ማለት ሰላም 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 ነው ሰላም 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 ቴዲዬ ጓደኛዬ እንዴት ነህ? ፒስ ነው? እንዴት ነህ? አለሁልህ። ራሙ አለሁ። እንዴት ነህ? ደህና ሰላም አለኝ ይመስገን እግዚአብሔር ይመስገን። አንተ ደህና ነህ? አለሁ እግዚአብሔር ይመስገን። አቤት ሰላም ነህ ወንድሜ? አለን ሰላም ነን ነው እግዚአብሔር ይመስገን። ክብሮስፋ አለ ሰላም ነው ሁሉ ነገር አለ ሁሉ ሰላም ነው። አብዳክስ ነው አሉ ልጅ ዳይ አለ እንዴት ነህ ዳይዋ? ፒስ ነው ፒስ ነው ሁሉ ነገር አማን ነው ፒስ ነው ወይ ነው ጀም አረል ጀምረዋል
ፒሽኖ እሺ ጀመረ ያለው ማን ዴቫ ፒሽኖ አሎ ፒሽኖ እንዴት ነሽ እንዴት ነህ ቴዲ ሰላም ነህ ሰላም ነው አለው ደህና ነህ አለው እግዚአብሔር ይመስገን ሰላም ነኝ ወርም ተገናኘን አምነ እንዴት ነህ አለን ወይ እንዴት ሲያዊ ወስከተን አለው ክሪስ አመሰግናለሁ። አረ በእናትህ ጀምር። ፒስኖ ሰላም ነው ተይዳ። ፒስኖ ሰላም ሰላም። አሎ ሰላም ነህ? አለ ለምስኪ። አሎ ለምስኪ። ሰላም ነው። አይ አጋር ጓንቱ ካ በሴ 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 እንዴልሽ? ያዱ ራስ ቢስ ነው ቢስ ነው እንዴት ነሽ ሰላም ነው አምሮብሻ ሰላም ነው አለ Doing good. Pitino, Pitino. Yeah. Is that your question? Yeah. I'm good, man. I'm good.